ሰላም እንደና ይስትልን የተከበራች ተመልካቻችን ናው ስፖርት አርቶክ ዝግጅታችን ተጀምሯል ዛሬ ስኳዱ ሙሉ ነው ጠንከር ጠንከር ያሉ ሀሳቦችን እናነሳለን የዴስቲቪ ኮሜንታተርና ጋዜጠኛ ግርማቸው እኔው በተመሳሳይ የዴስቲቪ ኮሜንታተርና ጋዜጠኛ ሶፎንያስ ኒው አሰልጣኝ ግርማ መስፍን እኔም አሸናፊ ዘላይ አብረናችሁ ቆይታ እናደርጋለን በካሜራው ቢቅላና ፈቃዱ ናቸው አብረን ቆይታ የሚያደርጉት የኢትዮጵያ ብሔራዊ ቡድን ላይ በጣም ክፍተቶች እየታዩ ነው ሲኒየር የሚባሉ ተጫዋቾች እነ ጌታነ አቡኪ እንዲሁም ሽሜ ወደ ብሔራዊ ቡድኑ መምጣት አንፈልግም የሚል ነገር እያነሱ ነው የሚገኙ ከጉዳትም ጋር አንዳንዶቹ ካለመፈለግም ጋር ለምን እውነት ከጉዳት ጋር የተያዘ ነው ወይ ኬዛቸው ወይም ምክንያታቸው የሚለው እናያለን የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ዳይሬክተር በድጋሚ ወደ አሜሪካ ኮብሎራል የቴክኒክ ዳይሬክተሩ ወደ አሜሪካ መኮብለሉን ተመልክቶ የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊው የተናገሩት አንድ ነገር አለ ቪዛውን ያሰጠ ነው እኛንን ኢትዮጵያ ውለት አሰርታለታለች ከዛ ባለፈ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የፖለቲካ ተቋም አይደለም የሚል ነገር አንስተዋል እነኚህን ነገሮች በስፋት እናያለን ከ15 ዓመት በታች የኢትዮጵያ ብሔራዊ ቡድን በኡጋንዳ እየተካፈለ ነው የሚገኘው የካፍ የልቀት ማዕከል ውስጥ ነው እነ ልጆች ያሉት የኢትዮጵያ ብሔራዊ ቡድን አብዛኛውን ከ15 ዓመት በታች የሆኑትን ልጆች ከካፌ ልቀት ማዕከል ወስጅ ያለው ነው የሚለው የካፌ ልቀት ማዕከል ደግሞ በአንድ ግለሰብ አማካኝነት እየተዘወረ የሚገኝ ነው እኚህ ግለሰብ ሙሉ ልጆቹን ይዘው ነው ወደ ኢትዮጵያ ነው ብለው ይሄዱት እና በአዲስ አበባ ውስጥም በተለያዩ ክልሎች ላይ ከ15 ዓመት በታች በጣም ትላልቅ አቅም ያላቸው ልጆች ነበሩ እነሱ ሁሉ አልተካተቱም ሰውዮ የራሱንና የራሱን የሽያጭ ያቀረባቸውን ልጆች ብቻ ነው ይዘው ሄደው እና እሱን የምናነሳ ነው የሚሆነው እንዴት አመሻችሁ ብያለ ሰላም ነው አሹ ግርምዬ ሶፊ ክብራትና ክብራን ጥሩ ጊዜ እናሳልፋለን ብዬ አስባለሁ አሼ ሞክሽኖቹ አሪፍ ቆይታ እናረጋለን እንግዲህ ያው በሀገር ውስጥ ስፖርታዊ ጉዳዮች ላይ በስፋት ውይይት እናረጋለን ሁሌም እንደምንለው በፕሮግራማችን ላይ ሀሳብ አስተያየት ያለው ቅሬታ ያለው መቅረብ ይችላል ዝግጅት ክፍላችን ክፍት ነው በሩ በማንኛውም ሰዓት አሪፍ ቆይታ እናረጋለን እንግዲህ ለሀገር የሚጠቅም ለስፖርቱ የሚጠቅም ሀሳቦችን በስፋት እያነሳን ከናንተ ጋር ጋር አብረ ቆይታ እናረጋለን መልካም ጊዜ የመጀመሪያው ርዕሰ ጉዳያችን እናንሳ የኢትዮጵያ ብሔራዊ ቡድን ተተኪዎችን አመጣለው ማለቱን ተከትሎ እንዲሁም ደግሞ ሌሎች ምክንያቶችን አያይዞ ሲኒየር ተጫዋቾች ወደዚህ ቡድን መምጣት አልቻሉም አንፈልግም የሚል ነገር በይፋ እያስቀመጡ ነው የሚገኙት ከጉዳት ጋር አንዳንዶቹ አንዳንዶቹ ደግሞ ብሔራዊ ቡድኑን ካለመፈለጋ ከዚህ ቀደም የኢትዮጵያ እግር ኳስ ፌዴሬሽን የጽፈት ቤት ኃላፊ ኡመድ ሜሲ ነው ወይ የሚል ተጫዋቾችን የማብጠልጠል ነገር ሰርተው ነበር ና ያኔ የነበረው የተጫዋቾች ውስጥ የነበረው ቅሬታ አሁንም ድረስ ያለ ይመስላል ብሔራዊ ቡድን ላይ ያሉ ተጫዋቾች ይህን ያህል ክብር የማይሰጠን ከሆነ በነገስንበት ብሔራዊ ቡድን እዚህ ደረጃ ባደረስንበት ሌሎች እየተነሱ የሚናገሩን ከሆነ ና የሚያብጠለጥሉን ከሆነ ተገቢ አደለም የሚል ነገር በስፋት ያነሳሉ ቅሬታቸው ከዛ ጋር ተያይዞ ነው ወይ የሚል ጥያቄ በርካቶቻችን ውስጥ እየተፈጠረ ነው ምንድነ ይህን ያህል ዋጋ መክፈል የሚያስፈልገው ፌዴሬሽኑ አልገባኝም ማለት ሊዮኔል ሜሲ ነው እንደ ቀረ ፐርፎርማንሱን አናቅም እንደዚህን ተጫዋች የተለየ የሆነ ቢንቢዬ ነው የኢትዮጵያ ብሔራዊ ቡድን ማል መልበስ ማንም ኢትዮጵያ የሚፈልገው ነገር ነው መቶ ያ ሚሊየን ህዝብን መወከል ማለት እጅግ እጅግ በጣም ትልቅ ኃላፊነት ሀላፊነት ደስ የሚል ደስታ የሚሰጥ አስደናቂ በምንም ነገር በገንዘብ በምንም ነገር ልተካውም ትልቅ ስጦታ ነው የኢትዮጵያ ብሔራዊ ቡድን ማሊያ መልበስ አለም ስለ ኢትዮጵያ ብሔራዊ ቡድን ማውራት በራሱ እኛ ጋዜጠኞችን ያስደስትና እንኳን ማሊያውን ለብሶ መጫወት ማለት ነው ስለዚህ እነዚህ ተጫዋቾች እርግጠኛ ጌታነ ጌታ ከኢትዮጵያ በላይ የሚወድ ነገር የሚኖር አይመስለኝም ሌሎቹም ተጫዋቾች በዛ መንገድ ነው ማስባቸው ከኢትዮጵያ በላይ የሚወዱት ነገር የለም ግን ከአቅማቸው በላይ የሆነ ነገር ያለ ይመስለኛል ሳይኮሎጂካሊ በስነልቦ ነው የተጎዱ ተጫዋቾች ያሉ ይመስለኛል ለሲኒየር ተጫዋቾች የሚሰጠው ክብር ዝቅ ማለት ይ በአለም እግር ኳስ ተመልክተን አድርጎ ሞሮኮ ላይ ኳ ሀኪም ዚያች ኳል በጣም ብሏቸው አድርጎ ከአሰልጣኙ ጋር ተጋጅቶ ከፌዴሬሽኖቹ አመራሮች ጋር ስላልተግባባ ኦናናኮ በቅርቡ ከካሜሮን ቢራ ጋር ከስልጣዩ ጋር ተጋጅቶ አልመጣምሮ ለምነው በብዙ መንገድ አስተካክለው ነው ፌዴሬሽኑ ሰበሳሙኤል ጥረት መምጣት የቻሉ ብዙ ምሳሌዎችን ማንሳት እንችላለን የእኛ ከዛ የተለየ አይደለም የእኛ ተጫዋቾችም ጌታ ነከበለ ጉዳት ላይ አለ ግልጽ ነው ያልመጣበት ምክንያት የራሱ ምክንያት አለ ፌዴሬሽን ውስጥ የሚሰራው አሰራር ስላልጣመው ነው ምንም ግልጽ ነው ማለት በቃ ምንም እንትን ነው ነገር የለም ከአሰልጣኙ ጋር ተነጋግሯል ነው የተባለው ከዛ በኋላ ነው አልመጣም ያለው ነው የተባለው ስለዚህ ያስቀመጣቸው ቅድመ ሁኔታዎች ይኖራሉ ብዬ አስባለሁ እነዚህ ነገሮች ሟሉ እነዚህ ነገሮች ይደረጉልኝ የሚል ቅድመ ሁኔታ ያስቀመጠ ይመስለኛል ያ ማለት ምንድን ነው ለሲኒየር ተጫዋሾች ፌዴሬሽኑ የሚሰጠው ክብር በጣም ዝቅ ያለ ነው ማለት ነው የአቶ አቶ ባህሩን ንግግር እናስደምጡ ኡመድ ኡኩሪ ማለት እንግዲህ ኢትዮጵያን ኡክሪ የተጫወተ በአፍሪካ ዋንጫ 2013 ዓ በኋላ ስንመለስ የቡድኑ አካል የነበረ ከዛ በኋላ በነበሩ ዓመታትም ለረጅም ዓመታት ልክ እንደ ሽመልስ በቀለ አቋሙ ሳይዋዥቅ የቀጠለ ተጫዋች ነው ለእኛ ሜሲያችን ነው ከኦመድ ኩሪ በላይ ሜሲ የለንም እኛ ከጌታ በላይ ሜሲ የለንም ከሽመልስ በቀለ በላይ ሜሲ የለንም ነገር ግን ይሄ ተጫዋች ኡመድ ኩሪን የሚያክል ይሄን ያል አገልግሎት የሰጠ በተለያዩ ሊጎች በግብፅ ሊግ አሁን አሁን እንኳን ኢራን ኢራን ሊግ ለመጫወት ተስ ኢራን ማለት በጣም ትልቅ የእግር ኳስ ሀገር ናበ በነገራችን ላይ ባለ ማንጫ ይቅርታል ራቅ በሚሊስት ሀገር በኢራቅ ሊግ ለመጫወት ተስማምቷል ራቅ ላይ ሄዶ ማለት ነው ይሄ ማለት አሁንም የዚህ ልጅ የፕሮፌሽናሊዝም ደረጃ በጥሩ መንገድ እየሄደ እንደሆነ ማሳያ ነው አሁን እነዚህ ይሄ ተጫዋች ከተዘለፈ ነገ ጌታ አለመዘለፉ ላለመዘለፉ ምንም ዋስትና ያለው ሽመልስ በቀለ ላለመዘለፉ ነገ ምንም ዋስትና ያለው ከብሔራዊ ቡድን ምንም ያገኙት ነገር የለም እነዚህ ልጆች ምን አግኝተዋል የሀገር ክብር ብለው ነው እንጂ መሬት አልተሰጣቸው ቤት አላገኙ ኮንዶሚኒየም አልተሰጣቸው ወይ እንደ አመራሮቹ ገብቷል እነዚህ ልጆች ደማቸውን እግራቸውን ከስክሰው ለሀገር ክብር ሲሉ ነው እየሰሩ ያሉት መከበር አለባቸው በደንብ መከበር አለባቸው ፌዴሬሽን ውስጥ ያለው አሰራር ያለው አካሄድ የሚሰጧቸው ክብር የሚያደርጉት ነገር ስራ አልተመቻችሉ ሽመርስ በቀለ ፕሮፌሽናል ተጫዋች ነው ኦመደኩል ፕሮፌሽናል ተጫዋች ነው ከበደ ዶብ አፍሪካ ውስጥ ተጫዋቶ የመጣ ነው ያውቁታል ምን ምን አይነት ክብር እንደሚሰጣቸው በየነበሩበት ሊግና በቆዩበት ጊዜ ማለት ነው ይህም በክለብ ደጋፊዎች እንዴት ነው የሚወደዱት እነዚህ ልጆች ክለብ ደጋፊዎቻቸው እንዴት ነው የሚወዷቸው ቢራይ ቡን ላይ ሲመጡ ታራ ነው የምታንቋሻቸው መሰርባቸው እንደፈለግ የምታደረጋቸው እኔ ዋነኛው ምክንያት ተጫዋቾቹም እንደው ለመናገር ያው እንትን ብሎት ይመስለኛል እንጂ ይሄ ነው ዋነኛው ምክንያት ኦመድኩሪ ተሰርጎ ነገ ምን አይቀርልኝም ነገ ኔም ተራ ነው የሚል እና ይሄ ለምሳሌ አሁን በማንቸስተር ዩናይትድ ጃረን ሳንቾ ጋር አሰልጣኙ ተጋጩ አለ ጃረን ሳንቾ ጋር ሲጋጩ ግን በጃረን ሳንቾ አልቆሙ ማርኮስ ራሽፎርድም አክርፎባቸኋል አሰልጣኙ ከክርስቲያኖ ሮናልዶ ጋር ሲጋጩ እነ ብሩኖ ፈርናንዴዝ እነ ዲያጎ ዳሎ ፖርቱጋላውያኖች አኩርፎባቸዋል ለዛ ነው መከራቸውን እያዩ ያሉ መከራቸውን እያዩ የምንመለከተው ማለት ነው በኢትዮጵያ ብሔራዊ ቡድን ደረጃም እንደዚህ አይነት የስነ ልቦና ጫና አለባቸው ተጫዋቾቹ በእርግጠኝነት ጌታ ከበደ አገሩን ማገልገል ሳይፈልግ ቀርቶ አለ በእርግጠኝነት ለአገሩ ያለውን ፍቅር ስለማቀ መሰረታዊ ጥያቄ ግን በደል በፌዴሬሽኑ በደል ማለት የቃላት ሊሆን ይችላል የአክሽን በአክሽን ሊሆን ይችላል በተለያየ መንገድ ሊሆን ይችላል ያው ማስረጃውን አያይዘን እያቀረብ ነው ፊትለፊት እናቀርበዋለን እና እኔ ምናልባት ይሄ እግር ኳስ ፌዴሬሽን ካሉት አመራሮች መካከል ዋና ጸሐፊውን ምናልባት አንስቶ ካላስተካከለው በስተቀር የሲኒየር ተጫዋቾች ጉዳይ የሚፈታ አይመስለኝም በጣም በጣም እግር በነገራችን ላይ ልጆቹ እግር ኳሱን መጫወት የሚችሉት ሰላማዊ የሆነ ነገር ፌዴሬሽን ውስጥ ሲኖር ነው በዛ ልክ በዚህ ልክ አሁን በምናሳያችሁ ልክ እውመድና አብጠልጥሎ ጌታንን ለማክበር መሞከር የሚቻል አይመስለኝም በጣም ከባድ ነው ስለዚህ ሱማል እንደው ዛሬ መሰረታዊ ምክንያታችን አሁን አሁን ለምሳሌ አንድ ክለብ ውስጥ አሁን ኤሌክቴና ጋር ጊዜ ተሰጥቷቸዋል አለ ግን አሁን ተጫዋቾቹ ማመፃቸውን ቀጥሎ መናኝ ይሰናበታሉ ምንም ማድረግ ስለማይችሉ ማለት ነው የትኛውም ክለብ ላይ የትኛውም ሀገር ላይ እንዲህ አይነት ነገር ሲከሰት ለምሳሌ ታስታውሱ ከሆነ የፈረንሳይ ብሔራዊ ቡድን ታስታወሳላችሁ ነቴ ዳንኤል ሆኖ 2010 የአለም ዋንጫ ላይ ተጫዋቾቹ እና እናኔል እነ ቴሪ ዳንኤል ሆኖ ሜዳ ላይ የምንለማመጃ ቦታ ላይ ሁሉ መጋጨት ጀመሩ በዛ ደረጃ ሲመጡ ጠቅላይ ሚኒስትሩ ጭምር ገብቶ ነው አሰልጣኙን ያባረሯቸው የፌዴሬሽን አመራሮችን ጠራርጎ ያስወጧቸው ጠቅላይ ሚኒስትሩ ጭምር ገብቶ አስታውሳሉ የፌዴሬሽን አመራሮችን ገብቶ ገብቷል አሁንም በእኛ ሀገር ደረጃ የተሰራው ነገር ተገቢ አይደለም እኔ አሁን ዋና ፀሐፊ የሚቀጥሉበት ምክንያት አልገባኝም ተጫዋችን የሚያክል አገርን ያስጠራ ተጫዋች በዚህ ደረጃ የዘለፈ ሰው የፌዴሬሽን ዋና ፀሐፊ ሆኖ መቀጠሉ ጥያቄ የሚያስነሳ ነው ኢትዮጵያ ህዝብ እየጠየቀ ያለው ጥያቄ ነው አሸኳይ መልስ ይፈልጋል የኢትዮጵያ ጥያቄ እስካልተመለሰ ድረስ አሁንም የሲኒየር ተጫዋች ጉዳይ ብቻ ሳይሆን ነገም ወጣቶች ተጫዋቾችም ላለመክረፋቸው እርግጠኛ አደለም እንደው የተጫዋቾች ማህበር ፕሬዚዳንቱም እዚህ አለ አው እንትን ብዙዎች ነገሮች ነካክታቸዋቸዋል እኛ በዚህ ጉዳይ ላይ በጣም ነው የተወቀስነ ብዙ ከውጭም ከሀገር ውስጥም ማህበራችን ተወቅሷል በኡመድ ጉዳይ ላይ ማበር ምንድን ማህበሩ ምንድነ ያደረገው ታ በየትኛውም ሀገር በየትኛውም ሀገር ሪዛይን የምታደርግበት ንግግር በየትኛው ጫና የተጫዋቾች ማህበር አሰራራለው አካሄዳለው ህግና ደንብን እንዲከተል ፌዴሬሽኑ ይጠይቃል የተጫዋቾች መብታቸውን ብቻ የአገሪቷን የእግር ኳሱን መብት ያጋል የኢትዮጵያ እግር ኳስ ፌዴሬሽን በአሁኑ ሰዓት ልጆች ልጇን የምትበላ እናት እንደማለ ለ ምን ማለት ነው ን ማንነው ፕራሪቲ ምን ላረግ መጣውኝ ለምሳሌ በምንም አይነት አወቃቀር መጣ ተመርጣል መጣት ይችላል ግን እዛ ቦታ ላይ ስንደርስ ማንን ለማራሪ መጣው ለነኝ ልጆች ዛሬ ወጣቶች ናቸው ነገ አደልት ይሆናሉ አባት እና ተውናሉ አሁንም ካሉ ማለት ነው እና ልጆች ግርኳሱ ላይ ነገ ድርሻቸው ምንድን ነው ግብጽን ሁሉ ዜሮ ስናሸንፍ

ፕሪዮሪቲ ማን ነው እነኚ ስልጠና የሚጠብቁ ኢትዮጵያ ብሔራዊ ቡድን ያገለገሉ ስምንት አመት ሙሉ ዛሬ አራት አመት ፌዴሬሽኑ ጠቅላላ ጉባኤ ላይ በቃ ጨርሰናል የተባል ነው አሁን ጠቅላላ ጉባኤ ላይ አሁን በቃ ቢላይ ሊመጣላችሁ ስለዚህ ሲኒየሮቹን እየከበሯቸው አይደለም ምንድን ነው ኢንዲቪዥዋል ዲሲዥን ሊሆን ይችላል እነ ልጆች ግን ሲኒየር ተጫዋቾች እነሱ እንደ ሩም ሞዴል ሲያቸው የነበሩት ተጫዋቾች በአሁኑ ደረጃ እግር ኳስ ፌዴሬሽን የት ቦታ አላቸው ይህንንም እያዩ ሊሆን ይችላል ፍራስትሬ ለኢትዮጵያ ብሔራዊ ቡድን መጫወት ስማ የልጅነት ድሪም ነው የማንኛውም አገር ኳስ እኔ እድል አግኝቻል በወጣት የመጫወት ማለት የኢትዮጵያ ህዝብ መዝሙር ሲጀምር ቆመህ የሚሰማህን ስሜት እስከ ዛሬ ድረስ ተሰምቶኛል በምንም አይነት ነገር በምንም አይነት ነገር ልጆቼ እንኳን ሲወለዱ ያን ያነ ስሜት አልተሰማኝ ምን ደሞ ወልዳ ቀዋለው ብለ ወበቱ አንዴ ምን ሲል ሰምቼው አለ መሰለ የብሔራዊ ቡድን የልጅነቴ እንትኔ የመጫወት ነበር መጫወቱ ድሉን አላገኘው ማሁን የማሰልጠን እድሩ ደግሞ ድሪም ነበር ያሉት ሰውዬ ሪዛይን አልኩኝ ድሪሙ ኢትዮጵያ ብሔራዊ ፉክል ማሰልጠን የሆነው ምክንያቱም እዛው ውስጥ ባለ ክፍተት ምንድን ነው ገብተኋል አባባል አሁን ሌላ ኔሽን ምን እያረጉ ነው ሜሲ ምንድን ነው ሜሲ ስትጠራው ሜሲ የአርጀንቲና እግር ኳስ ፌዴሬሽን ባንክራፕት ሆኖ የስድስት ወር የፌዴሬሽኖቹን ደሞዝ ከፍሏል ተኪሱ ይህንን ያፍሩታውታል ገብተል ሜሲ የራስህን ሜሲ ነው ማፍራት ያለብ የራስህን ሜሲ በአቅ ስቴዲሙ አይሞላም ሞላ ሞመር ጌታ ነው ሙሙላካለዛ ምን ታረጋለን ሲፌዶሮች ውስጥ እሺ ግርምሽ የኢትዮጵያ ብሔራዊ ቡድን ጣሙን እያጣ የመጣ ይመስለኛል በቅርብ ጊዜያቶች የሚደረጉ የአሰልጣኞች ቅይር ወይም ደግሞ የተረጋጋ የአሰልጣኝነት ሃላፊነት በብሔራዊ ቡድኑ አለማግኘት ብሔራዊ ቡርኑ ላይ ስናየው አለመረጋጋት መኖሩ ብሔራዊ ቡርኑ ሙሉ በሙሉ ጣሙን እንዲያጣ አድርጎታል። በባለፈው አሰልጣኝ ያልተመረጠው ተጫዋች በዚህኛው አሰልጣኝ ሊመረጥ ይችላል በባለፈው አሰልጣኝ ላይ በጣም ወሳኝ የነበረው ተጫዋች አዲስ በሚመጣው አሰልጣኝ ደግሞ የማይፈለግ ይሆናል እንደገና ይሄኛው አሰልጣኝ ተባሮ ሌላ አሰልጣኝ ሲመጣ ደግሞ ያንን ድሮ የነበረውን ተጫዋች ይጠሯል ስለዚህ አልፈልግም የሚል ስሜት ይኖራል ያን ያልተፈለግኩም ከኔ የማይሻል ሰው ከሌ የተባለ አሰልጣኝ ስለመረጠ የሚል አስተሳሰብ ይመጣል ከዛም አልፎ በፌዴሬሽን አመራር ቦታ ላይ ያሉት ሰዎች ክብር የማይሰጡ ከሆነ የኋላው ከሌለ የለም ከፊቱ እንደሚባለው የቴዲ አፍሮ ዘፈን ከኋላ ያሉትን ካላከበርካቸው ነገ ከነገ ወደ ከፊት ለፊት ሌላው እንዴት ነው የሚመጣል ባይዘው የእግር ኳስ ተጫዋቾች በጣም ጓደኛ ማቾች ናቸው ይነጋግራሉ ያወራሉ እያንዳንዱ ነገር ይወያያሉ ስለዚህ ሜሲ ነው እንደ የሚለው አንድ ፋክተር ነው በያስባሉ እንደነ ጌታ ከበድ አይነት ተጫዋቾች ወደ ብሔራዊ ብን ላለመምጣታቸው መምጣታቸው ትንሽ ነገር ነው የሚፈልጉት ትንሽ ሰበብ ነው የሚፈልጉት ታስታውሳላችሁ ከግብጽ ጋር የነበረን ጨዋታ ላይ እግር ኳስ ተጫዋች በጣም ስሜታዊ ነው ለምሳሌ በድግ ሰብስበ ምንም አላማ አለ የአሜሪካ ጉዞ ተጫዋቾችን የተወሰኑትን ይዘ ስትሄድ እስከ ዛሬ በብሔራዊ ቡድን ያገለገለውን ሰው ትተው ሄደ ነገና ል የምትለው እንዴት ነው ይመጣል ምክንያቱም አሜሪካ የወሰድከው ሌላ ግሩፕ አለ ፋይዳ ለሌለው ተግባር ፋይዳ እኮ ቢኖሮሽ ጥቅም ቢኖሮሽ ሄደ ከታችኛው ዲቪዚዮን ከሎንዶን ዩናይትድ ጋር ለመጫወት ከጋያና ጋር ለመጫወት ወይ ለአለም ዋንጫ ማጣሪያ የሚያግዝ አይደል ወይ ለአፍሪካ ዋንጫ ማጣሪያ የሚያግዝ አይደል የትኛው ነው ሎዶን ዩናይትድ እኮ ማለት እኮ ተለምነው ነው እንደሁም እኮ ግጠሙን ንባካችሁ ብሎ ነው አሜሪካ የተጓዘው የኢትዮጵያ ብሔራዊ ቡድን ሎዶን ዩናይትድን እንጂ የመጀመሪያ ፕሮግራሙ ከአትላንታ ሮቨርስ ጋር ነበር ፕሮግራሙ አትላንታ ሮቨርስ አልጫወትም ሲላቸው እኮ ነው አረ እንደ ልንዋረር ነው ብለው እኮ ሎዶን ዩናይትድ የታችኛው ዲቪዚዮን ክለብ የገጠሙት ማለት ነው በኢትዮጵያ እግር ኳስ ፌዴሬሽን ላይ ያሉ አመራሮችን ይዋቸው አንድ ስህተት ተሰራ ከተባለ ስህተቱን ከማመን ይልቅ በየትኛውም ሎጂክ ዲፌንድ ማድረግ ነው የመጀመሪያ ዓላማቸው ማለት የመጀመሪያ አላማቸው ዲፌንድ ማድረግ ነው ቆም ብሎ አስቦ አ ይሄ ልክ አይደለም ይህንን ለቀጣዩ ትምህርት የመወስድበት ነው በዚህ መልኩ ማርበት አለው ብለው አይተ አይተናቃል ሜሲ ነው እንዴ ከተባለ በኋላ ሰው ሲንጫጫ ይቅርታ ይቅርታ ቴክኒካል ዳይሬክተሩ ወደ አሜሪካ ኮበለሉ ለምንድን ነው ሲባል ዲፌንድ ማድረግ እኛ እንደዚህ አድርገንላቸው እኛ እንደውም ለኢትዮጵያ ክብር ሰተናቸው እንዲያሰለጥኑ የሚል ነው እንጂ የእኔ አሰራር ክፍተት ስለፈጠረ ነው ብሎ ራስን የመገምገም ሁኔታ ይታያል የተሰጠውን መልስ ማየት ነው ስለ ቴክኒካል ዳይሬክተሩ እንመጣበታለ በኋላ እኔ ልጨምርላችሁ አሁን ለኢትዮጵያ ብሔራዊ ቡድን መጫወት የምትሻማበት ቦታ መሆኑ እንጃል በምርጫ የሆነ ለዚህ ነው ወዲያ የምትመጣበት ቦታ አይደለም ለሻምተ ፈልገ ኢትዮጵያ ቡድን መጫወት ጥቅም ሊኖረው ይገባል ከክብር ጋር ጀምሮ ክለብህ ጋር ከሚኖር ኮንትራት ጋር ጀምሮ ለምሳሌ ለእንግሊዝ ብሔራዊ ቡድን መጫወት ትልቁ ጥቅሙ ምን ሆን ታቃል የደሞዝ ኔጎስቲጌሽን ላይ ከፍተኛ ማዕረግ ይሰጣል አቅም ይሰጣል እሱ ብሔራዊ ቡድን አለ አድቨርቲዝመንት ላይ ትልቅ አቅም ይሰጣል የኢትዮጵያ ብሔራዊ የኢትዮጵያ እግር ኳስ ፌዴሬሽን የኛ እናታችን ማለት ነው። ለእናንተ እንደ ጋዜጠኞች በሌላ መንገድ ታዩ ለኔ ያ የእናት ነው ማለት ነው። እናታችን ቅድም ግርማቸው ኃይለኛ ፖንት ስለሐዋራ ነው። የኋላው ከሌለ የፊቱ የለም የኋላዎችን ጥቅጥ በፈለከው አይነት አሰልጥነ አብቅተ ሲያይ ለካ የብሔራዊ ቡድን ለብሔራዊ ቡድን አስር ዓመት ማገልገል እና አንድ ዓመት ማገልገል ልዩነት አለው በሀገሬ ለሚኖር በፌዴሬሽን እናት የምትሰጠኝ ክብር የሚል አይነት አትሞስፌር እንዲኖር ማድረግ ሲገባ በተለያዩ ፖይንቶች ላይ ብንመጣ እየሆን አይደለም በቅርብ አንድ የተከሰተ ክስተት ነበረ የስፔን እግር ኳስ ፌዴሬሽን ፕሬዚዳንት ሩቢላስ የዓለም ዋንጫ ስፔን ስታነሳ በስሜት ተነስተው አንዷን ሴት ተጫዋች ከንፈራንስ አማት ና ይቅርታር በቃ በስሜት ነው ብሔራዊ ቡድናችን አሸንፏል ደስ ስላለኝ ነው ያን ያረኩት ሌላ አይደለም ምናምን አሉ ግን ይቅርታ ስላሉ ብቻ አልተቶ ከስፔን እግር ኳስ ፌዴሬሽን ፕሬዚዳንትነታቸው ተነሱ ከአለም አቀፉ የፊፋ ግንኙነት በሙሉ ለሶስት ዓመት በየትኛውም የእግር ኳስ እንቅስቃሴ እንዳይደርሱ ታገዱ ምንድ ክብረ ነክ ስለሆነ ክብር ነክተዋል ራስ አርገዋል ነው በቃ ሌላ ነገር የለውም ሀራስ አርገዋል በሚል አቶ ባህሩ ኦመድን ሀራስ አርገውታል በደንብ አርገው ሀራስ አድርገውታል እናያለ ቪዲዮ ደግሞ አሳያቸ በዚህ ደረጃ ሀራስ ያደረጉ ሰው ይቅርታቸውን እንቀበላቸዋለ መ ምስር ቤት ይግቡ ሌላ ነገር ይሆኑ አንልም ይሰቀሉ ይታነቁ አንልም ግን ቢያንስ ሪዛይን ማድረግ አለባቸው ከቦታቸው መልቀቅ አለባቸው በእንደዚህ አይነት ደረጃ በእንደዚህ አይነት ክብረነክ ደረጃ የተሳተፈ ሰው ይለቃል ትናንት ለታ ቤንዜማ እና አሰልጣኙ ኖ ስፕሪንቶ ሳንቶ ተጣሉ ቤንዜማ በጣም ትልቅ ክብር ያለ ሰው በጣም በብዙ መንገድ ማለ ስፕሪንቶ ሳንቶ ምንድን ያደረገው ክለቡ ኖ ስፕሪንቶ ሳንቶን አሰናበት ቤንዜማ ክብር ያለው ስለሆነ ክብር ጠብቅላለሁ ብሎ አቆየው ስለዚህ በኢትዮጵያ እግር ኳስ ፌዴሬሽንም የደማለት የወደቀለት የተሰበረለት ለኢትዮጵያ እግር ኳስ ሁሉን ነገር ያደረገለት ኡመድኩን እንጂ ባህሩ ጥላሆን በዛ ደረጃ መሰደብ የሌለበትን ሰው ተሰርቧል ክብረ ነክ ስለዚህ ክብረ የነካ ሰው ደግሞ እንደ ነው ፌዴሬሽን አመራሩ ነው ለዛውም ዋና ጸሐፊ ሆነ መቀጠል የምችለው እኔ በዚህ ሂደት የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራም ሆነ ኤግዚኪቲቭ ኮሚቴው ወይም ስራ አስፈጻሚውን ሞቅስበት ነገር የለም ግን ሪዛይን እንዲያደረግ መንገድ አለባቸው ካልሆነ ግን በዚህ መልእክት ብቻ አሁንም የኢትዮጵያን ህዝብ ይቅርታ ጠይቆ ፌዴሬሽኑ ሪዛይን እንዲያደረግ ማድረግ አለበት በዛ ነው ምስማሙ ናው ስፖርት ዝግጅታችን እንደቀጠለን የሚገኘው ከፍተ ቆይታ በኋላ ተመልሰን ሌላዎችን ጉዳዮች ይዘን እንመጣለን አብራቸው ነው በነገራችን ላይ የባህልና ስፖርትን በዚህ ላይ እጁን ማስገባት ያለበት ይመስለኛል የኢትዮጵያ እግር ኳስ ትልቁ ችግር ሙያተኛ ወደ ቦታ ለመምጣት ነው እያል አሁን ደግሞ ሌላ ችግር ተፈጠረ ሙያተኞቹ ራሳቸው ሲኒየር የሚባሉትን የሚዘልፍ ደግሞ ተፈጠረ እና ልጆቹም በዚህ ልክ ከቦታቸው ላይ ቦታቸውን የኖሩበትን ህይወታቸውን እንዲፈሩት ሁሉ የሚያደርግበት አጋጣሚ እየተነሳ ነው ባህልና ስፖርት ጥያቄ መጠየቅ አለበት የኢትዮጵያ እግር ኳስ ፌዴሬሽን እኝን አካል ከቦታቸው ማንሳት የማይችል ከሆነ ባህልና ስፖርት ይህን ጥያቄ መጠየቅ መቻል አለበት። ሌሎቹ ላይ የሚደረገውን ነገር ነው በግልጽ እያስቀመጥ ያለ ነው እና ነገሮች እንዲነሱ ብዬ ነው አው የተለያዩ ጉዳዮች ማንሳት ተገቢ ነው ብዬ አስባለሁ ይሄ የብሔራዊ ቡድን ሲኒየር ተጫዋቾች ወደ ስብስቡ አለመምጣት የተለያዩ ምክንያቶችን አየን እኔ በዋናነት ተጫዋቾች መጠነኛ ጉዳት አጋጥሞኛል ወይም በእንደዚህ አይነት ምክንያት አልፈልግም በግል ጉዳይ የሚሉት እውን ተጎድተው ነው ወይ የሚለውን ነገር ስንመለከት ዋነኛው ከብሔራዊ ቡድኑ እንዲርቁ ያደረጋቸው ነገር በፌዴሬሽኑ አመራሮች የሚሰጡ ተገቢ ያልሆኑ አስተያየቶች አንዱ ምክንያት ነው ብዬ ነው ነው ድሮ ድሮ ብሔራዊ ቡድን መጫወት አሁን ተጫዋቾችን ቀረብ ብለን ስንጠይቃቸው ብሔራዊ ቡድን መጫወት ቅድም ግርማ የጠቀሰው ነገር ነው በጣም የሚጓጉለት ትልቅ ክብር የሚሰጠው ቦታ ማሊያውን መልበስ በራሱ እንደ አንድ ስኬት የሚታይበት ነው አሁን አሁንስ አሁን ታዲያ ለምን ወደ ብሔራዊ ቡድን ለመምጣት ተጫዋቾች ጥያቄ ሲቀርብላቸው አልፈልግም መጠነኛ ጉዳት አጋጥሞኛል መጫወት ፍላጎት ያደለም የሚሉ ሀሳቦች ለምን መምጣት ጀመሩ ድሮ እንደዚህ ነው ወይ ጉዳት እንኳን ቢያጋጥመው ተጫዋቹ በምንም በምንም ብሎ ቶሎ ደርሶ ብሔራዊ ቡድን ማገልገል ነው የሚፈልገው አሁን ላይ ግን ያ ነገር የለም ተጫዋቾች በብሔራዊ ቡድን ደረጃ ተጠርተው ምንድን ነው የሚያገኙት ስፔሻል ጥቅም ምንድን ነው ምን ጥቅም ያገኛል ቢጎድ እኮ ከክለባቸው የሚያገኙትን ከፍተኛ ደሞዝ ሊያጡ የሚችሉበት እድል ነው የሚፈጠርባቸው ያንኑት ሀሳብ የሚያደረጉት ስለዚህ ይሄንን ብሔራዊ ቡድን የሚመጡ ተጫዋቾችን በመጀመሪያ ደረጃ ክብር መስጠት ተገቢ ነው ብዬ አስባለሁ። ቅድም ሶፊ ያለውን ጽፈት ቤት ኃላፊውን ከቦታ መነሳት እኔም የምደግፈው ነገር ነው ይሄ በዚህ በዚህ ብቻ አይደለም ሜሲ ነው ብቻ ብቻ እኮ አይደለም አሜሪካ ላይ የነበረው ጉዞ አሜሪካ የነበረው ሰዎች የጠፉበት መሆኑ በራሱ እዚህ ቦታ ላይ ይህንን ውሳኔ የወሰነው አካል ሪዛይን እንዲያደርግ የሚያስገድድ ተግባር ነው ምክንያቱም ስለ ቴክኒካል ዳይሬክተሩ አነሳን ስለ ትጥቂያዥ አነሳን ስለ ወጌሾ አነሳን አውስትራሊያ ሄዳ ስለቀረችው የፌዴሬሽኑ ባለሙያ አነሳን ከዚህ በፊት የነበረው ቴክኒካል ዳይሬክተር ቴዎድሮስ ፍራንኮ አነሳን አሁንም ሌሎች አካላቶች በተመሳሳይ ማለት ነው ከአሜሪካ ጉዞ በኋላ የጽፈት ቤት ኃላፊ ነው የተናገሩት መሄድ ከፈለጉ እኮ ኢትዮጵያ ደርሰው መጥተው እንደገና መሄድ ይችላሉ ብለዋል ተናግሮ ተናግረዋል ከዚህ የበለጠ ታዲያ ሪዛይን የሚያስደርግ ነገር ምናለ ይሄ እኮ እነዚህ ሰዎች አንዳንድ ውለ እኔ በጣም የሚያስቀኝ እኔ ምንም አላደረኩም ከደሙ ነፃ ነኝ ግለሰቡ የወሰነው ውሳኔ ቪዛው እንዲያገኙ ያደረገው ማን ነው ይሄ የአሜሪካ ጉዞ የአሜሪካ ጉዞ እርባናቢስ የሆነ ጉዞ ማለት ነው አዎ እርባናቢስ ነው እኔ አፌ ሞልቼ እናገራለሁ ምክንያቱም አላማ የለውም ታርጌት የለውም ታርጌት ቢኖረው እንዲ አይነት ዓላማ አለ ብለ ምታስቀምጠው ነገር ወይ ሪዋርድ እንዳት ይሄ ግለሰቦች መጠቀሚያ ነው የሆነ ግለሰቦች የግል ፍላጎታችሁን የሚያሳኩበት ሆነ እንጂ እስኪ የትኞች ተጫዋቾች ተመርጧል የተባሉ ተጫዋቾች በጋዜጣዊ መግለጫ ላይ በአሜሪካ እንዲጫወቱ የተፈለጉ ተጫዋቾች አሉ ብለውናል ፌዴሬሽኑ ጸሐፊ እስካሁን ማን የትኛው ተጫዋች ነው ሄደው በዛ ሄደን ወዳጅነት ጨዋታ አድርገናል ብለዋል የወራጅነት ጨዋታ ጨዋታ የሚገለጽበት ምንድን ነው እን ለእኔ ማለት ነው የኢትዮጵያ ብሔራዊ ቡድን አሜሪካ ሄዶ ከምናምን የሚባል የማይታወቅ ክለብ ጋር ሆን ካሶት ሳያደርጉ መጋጫ ሳያደርጉ ከተጫወተ ቡድን ጋር ከሚጫወት ኤርትራ ሂዶ ቢጫወት አደንቀዋሉ ጅቡቲ ሂዶ ቢጫወት ይሻለኛል ወይም ሶማሊያ ሂዶ ቢጫወት በጣም የተሻለ ልካችን ዩጋንዳ ታንዛኒያ ከፍ እያልክ ደግሞ ስትሄድ እንደ ናይጄሪያ ካሜሮን ሞሮኮ አይነት ብሔራዊ ቡድን ጋር ቢጫወት ቁም ያጫወጭ በለታለሁ የትም ሀገር ለምን ደቡብ አሜሪካ ሄዶ አይጫወትም ለምን አንታርክቲካ ሄዶ አይጫወትም ብቻ ግን ለብሔራዊ ቡድኑ ክብር የሚመጥ ለብሔራዊ ቡድኑ ጥቅም የሚሰጥ ለመዘጋጀ የሚጠቅም ጨዋታ ነው እንጂ ይሄ ይኸው ማስረጃ ይው ለግለሰቦች ጥቅም ነው ያሉ ግለሰቦች በዚህ በአሜሪካ ጉዞ ብቻ ከአምስት በላይ ሰዎች ጠፍተዋል ከእግር ኳሱ ጋር ምንም ግንኙነት የለ ምን ማለት ነው በእግር ይውላችሁ የሚኒስትር ኦፊሳችን ሁሉም ነገር ላይ ያገባዋል ቢኮዝ ህግ አውጪው ፓርላመንት ነው ፓርላመንት ፖሊሲ ወደ ሚኒስትር ኦፊስ ያወጣል እንዲ እያለ ይወርዳል ስሙ የኢትዮጵያ ለአስር ዓመት የስፖርት ፖሊሲ እቅዷን አንብባችሁት ከሆነ ምን ይላል የስፖርት ባለሙያው በጥናት የተደረገ ነው የሆላንዱን የጀርመን ምናም በደም መንግስት ጥናት ወስዶበት ያወጣው ነው እና ምን ይላል የእግር ኳስ ባለሙያው የስፖርት ባለሙያው ይላል አትሌቱ ነው ይላል ምን ማለት ነው አትሌት ማለት ሁሉም ናቸው እግር ኳስ ተጫዋቹም ተጫዋቹ ነው በእግር ኳስ ነው በአትሌት ረዋጩ ነው በቦክስ ቦክሰኛው ነው በአለም ላይ አጥናት አድርጎ ማን ነው የሚለው አሁን እነኚህ የጠፉ ሰዎችን አንድ የሚያረጋቸው ምንድን ነው የቴክኒክ ዳይሬክተር ብለው ያመጧቸው ሰዎች አንድ የሚያረጋቸው ነገር ምንድን ነው የሰውነት ማጎለሻ ትምህርት ቤት ተምረው የመጡ ሰዎች ናቸው ምን የግሮስ ሙያተኞች አይደሉም ምን ያደርጋሉ ቴክኒክ ዲፓርትመንት ገብቷል ይህንን ነው መንግስት መጥቶ ፖሊሲውን መስተግበር አለበት እዚህ ውስጥ መንግስት ያገባዋል እግር ኳስ ውስጥ መንግስት የፊፋ የሚለው መንግስት እግር ኳስ ስፖርት ውስጥ አይመጣም የሚላቸው አስር ነጥቦች ናቸው የፊፋ ደ አስር ናቸው ከዛ በተረፈ በሀገሪቷ ህግና ፖሊሲ የመተዳደር ግዴታ አለብ ሳውዲ አረቢያ የሴቶች ቡድን የላትም በሴት እግር ኳስ ተጫዋቾች አታም የፊፋ ደንብ እኮ ይከለክላል ግን ፊፋ ሳውዲ አረቢያ ጋር ያስገደዳትም ከሪሊጅን ከምናምን ከምናምን መውጣት አለበት እግር ኳሱ ከሪሊጅን ጋር ስለሚያያይዙት ፊፋ እዚ ውስጥ አልቻለም እንታይም ግን ይገባል እርግጠኛ ነ ምን ማለት ነው እግር ኳሳቸው አሁን እንደምታየው አለም አቀፍ እየሆነ ምናምን እየሄደ ሲሄድ ያስገደዳቸው ይችላል ያኔ ማለት ነው እና የመንግስት ከተተል በደንብ ነው እኔ ግን አንድ ጥያቄ ነው ጋር ተጨማሪ ማለት ነው እኔም ግርማቸውም አሸናፊም ከኢትዮጵያ ብሔራዊ ጋር የተለያየ ቦታ ተጉዘናል ሴኩሪቲ የሚባል አጋጥሟቸው ያውቃል ሴኩሪቲ ወይም ባለሙያ የሚባል ወይም ማለት መኖር አለበት ባይዘወይ አለም አቀፍ አስራ ነው እሱ ችግር የለብኝም ግን በነበረን ጉዞ ተመልከታቸው አንተም ከሴቶ ንገር እኔ አላዩ እኔም ለአሜሪካ ሲሆን ለምንድን ሲሆን ለምድ ነው የተዘጋጀ የራሱ መመርመር አለበት ለአሜሪካኑ ሴኩሪቲ የሚያስፈልግ ጥሩ ኮ እኔ በጣም ሾክ ቢሆንኩት ምንድን ነው ማረጋገጥ ያለብን ነገር ይሆናል እንጂ ሴኩሪቲ ስትል አሁን አገሪቷ የደህንነት ተቋም አለ። የፌዴራል ፖሊስ ስርዓት አላት በአዋጅ ተስማምተን ያቋቋምናቸው ተቋሞች አሉ ከዚህ የሚሰጥህ ናቸው በእኛ ጊዜ ሴኩሪቲዎች ይሄዳሉ የደህንነት አባሎች ይሄዳል ግን ከደህንነት ኦፊስ የሚላኩ ናቸው ስፔሻላይዝ የሆኑ ትሬንድ የሆኑ ሰዎች ናቸው ሴኩሪቲ ብለ ፍቃ ሊሰጥ ይገባልእ ነሁን ንእኔም አሁን ጥያቄ ምንድነው እዚጋ አሁን እኚህ ሰው ሴኩሪቲ ተብሎ የሄዱ ሰውዬ የፌዴሬሽን ሰራተኛ ናቸው እንደሚወቀውፌዴሬሽን ውስጥ ያሉ ናቸው አለ ስለዚህ ይህም እንደሚያስጠይቀው ሆን ተብሎ ሰውየውም እንትን ተመሻሽቶለታል የሚል ግምት እንዲሰጥ ያደርጋል። ይሄ ሴታፑ ተስተካክሎለታል ሴታፑ ተሰርቶላችሁ አለ ሰውዩ ሄዱ ማለት ነው ለአቶ ጌታችሁ አሁን ይሄ ተሰርቶላችሁ የሚያሳይ ማለት ነው ምክንያቱም እግርማ እንዳለ ነው የደነት መስራቤየደህነት መስሪያ ቤት ያላት ሀገር ናት ከጠየቅም ከደህንነት ጠይቃል ሁለተኛ የሌለ ነገር ነው አመተ ቁጭ ያደረግኩ እስካሁን ድረስ ወደ ትኛውም የኢትዮጵያ ብሔራዊ ቡን ሲቄድ እኔ አላየውም ስራ እኔ በግሌ ጋና ይጃለው ማላዊ ይጃለው ብዙ ሀገር ይጃለው አላየውም ስራ ላየውም ስራ ላየው አይኔ ስራ ማስረጃ ማምጣት ይችላሉ እንግዲህ ሁላችንም ነው እየተናገር ያለ ነው አሁን በዚህ ሁኔታ ውስጥ ሴትፕ ተሰርታለች እዚ ይህ ሰውዬ እንዲወጣ ሴትፕ ተደርጎለታል ማለት ነው ሴኩሪቲ በሚል ሰበብ ምክንያቱም እንዳልኩ አሁን ወይ ከብሔራዊ ደህንነት መላክ አለበት ፍቃድ መሰጠት አለበት ወይ ወይም ደግሞ ሰውየው ደግሞ ከፌዴሬሽኑ ሰራተኛ ውጭ የሆነው ማለት ፌዴሬሽን ሰራተኛ ሴኩሪቲ የሚሆ እዛው ውስጥ ፌዴሬሽን ውስጥ እየሰራ ይሄ አንዱ በጣም ትልቅ ማለት ሊመረመር ሊመረመር የሚገባው ለመስራቹ ይሄንም ኢሚግሬሽን ሰሞኑን መንግስት እንግዲህ ያው ፍርድ ቤት ነው ጥፋተኛ የሚላቸው ተሷል አስሯቸዋል በጣም ብዙ ሰዎች በተጠርጣሪነት ይዞ አስሯቸዋል አረለ እነዚህ ሰዎች ምንድን ነው ያደረጉን ነገር ካላግባብ ፓስፖርት ሰታቸዋል ተብሎነ ተብሮ ነው የተከሰሱት ማለት ነው ካላግባ የሀገርን ደህንነት ጥቅም የሚነካ ነገር ያደርጋችኋል ተብሎ ነው አለ እነዚህ ሰዎች እንትን ያሉት ስለዚህ እዚህ ጋር ስትመጣም ተመሳሳይ ነገር ትመለከታለ ማን ነው ሴኩሪቲ ተብሎ እንዲወድ ያደረገው በምን መስፈርት የሚለውን ስታነሳ ሴታፕት ተሰርቷል እነዛም ሰዎች ሰ እያሸሻችሁ ነው አላግባብ ነገር እየሰራችሁ ነው ህገወጥ የሰዎች ዝውውር ላይ እየተሳተፋችሁ ነው ተብሎ የታሰሩት ይህኛውም በተመሳሳይ መንገድ ወደዛ መንገድ የሚወስድ ነው ይህን ስንል ደግሞ ሌሎችም ማስረጃዎች አሉ በቀጣይ የምናወጣቸው ከዚህ ጋር በተያዘ ለዛሬ እንትሆና ያን ቀጣዩ መረጃ የፌዴሬሽን ሰራተኛ ያልሆኑ ሰዎች ቪዛ እንትን ፓስፖርት እንዲሰጣቸው የሚጠየቅበት ሂደት በዚህም የጽህፈት ቤቱ ኃላፊ በህግ ቁጥጥር ስር ጭምር ውሎ እንደነበር የሚገልጹ መረጃዎች ሁሉ እየመጡ ነው ማስረጃዎች ስላለን ይህን የምናወረው አሁን ማቅረብ ስለማንፈልግ ነው ጊዜውን ጠብቀን እናቀርበዋለን ይህንን ጉዳይ ስለዚህ ስፖርቱ አካባቢ እግር ኳስ ፌዴሬሽን ብቻ ሳይሆን ስፖርቱ አካባቢ በብዛት የሰዎች ዝውውር ህገወጥ የሰዎች ዝውውር የሚከናወንበት ቦታ እየሆነ ነው ከዚህ በፊት ተናግረናል አትሌቲክስ ላይ የቆየ ነው በአትሌት ድራር ቱሉ ዘመን የነበር አለም የቆየ ነው ነፍሰ ጡር ነፍሰ የሆነች ሴትየው አትሌት ተብላ ተልካለች ነፍሰ ሯጭ ነው ብሎ ልኳል የሆነ ሀገር ላይ ኢንቪቴሽን ይላክላል ከዛ ሲላክ ሯጭ ናት ተብሎ ይላካል በፌዴሬሽን የሚጻፍልክ ከሆነ ቀጥታ ኤምባሲ አክሴፕት ያደረገል ትሄዳል እንደዚህ አይ ነገሮች እየተሰሩ ነው ፌዴሬሽኖች አካባቢ ስፖርቱ አካባቢ እግር ኳሱ እ የቅርቡ የአሜሪካው ነው እሱን መንግስት በሚያጣራው መንገድ እየጠቆም ና ያለ ነው ግን ሁሉም ስፖርቶች ግን መመርመር አለባቸው ሆስፒታሊቲ በሚባል የሚካሄድ መድረክ አለ ለምሳሌ ሆስፒታሊቲ ሆስፒታሊቲ ማለት ደጋፊ ነው ደጋፊዎች እንዲሄዱ የሚፈቅድ ነው ለምሳሌ አለም ሻምፒዮን ኦሪገን ላይ ተዘጋጅቶ ነበር አ የዛኔ የዓለም አትሌቲክስ ፌዴሬሽን ለዚህ ኔ ያህል ደጋፊዎች መቶ እንዲታደሙ እንዲያደምቁልን እኛ ወጫቸውን ከበር እናደረጋለን ላኩልን ላል ወይ አስሮ ሀያ ደጋፊ ይላል ምንድነው የሚደረገው ደጋፊ አደለ የሚሄደው በነዛ ቦታ የሆነ የሆነ ብር ትቀበላለ አንድ ሚሊዮንም አምስት ሰቶ ብርም ትቀበላለ ሁለት ሚሊዮንም ሊሆን ይችላል ደጋፊ ናቸው በሚል ይገባሉ በዛ ሄደው በሄዱበት ሀገር ይቀራሉ እንዲህ አይነት አሰራሮች ያሉበት ነው ስፖርቱ እንዲህ አይነት አሰራሮች እየተመለከትንበት ያለበት አሁን አቶ ጌታቸው ሴኩሪቲ ተብለው የሄዱት ሰውዬ ገንዘብ ላለማክፈላቸው ምን ያደርግጠኛል እንዲናእንዲናረግ ለት ገንዘብ ክፈሉ ላለመባላቸው ማለት ነው ላለመባላቸው ግምት ነው ላለመባላቸው ምን ያደርግጠኛል ምክንያቱም እንዳልነው ነው የማይገባቸው ነው ከመጣም ከደነ መስሪያ ቤት ነው መምጣት ያለበት ሁለተኛ የፌዴሬሽን ሰራተኛ ሁኖ እየሰሩ የደህንነት ሴኩሪቲ ተብሎ የሚሄዱበት ምክንያት ምንድን ነው እንዲ እንዲአይ ነገሮችን ስታገጣጥም ሴታፖች አሉ ይሄ ደግሞ ምንድን ነው መንግስት ቆምሮ እንዲያስብ እንዲመለከት ህግ ክፍሉ ወይም የመንግስት ህግ የሚያስከብረው ክፍል አጠቃላይ ስፖርቱን ከዚህ ጉዳይ ከዚህ ነገር ጋር በተያዘ ምርመራ እንዲያደረግበት መታየት አለበት ብዬ አምናሉ ጥሩ ናው ስፖርት ዝግጅታችን በቀጠለን የሚገኘው ከፍተቆይታ በኋላ ተመልሰን ቴክኒክ ዲፓርትመንትን ጉዳይ እናነሳለን የኢትዮጵያ እግር ኳስ ፌዴሬሽን በተደጋጋሚ ስንለው ነበር አናቱ ላይ ያለው እየፈረሰ ነው እና አናቱ ከፈረሰ ልቡ የለም ልቡ ከፈረሰ እግሮ የለም እግር ከሌለ እግር ኳስ መጫወት አይቻልም እግር ኳስ መጫወት ካልተቻለ ደግሞ እንደ ፌዴሬሽን ፌዴሬሽን ነኝ ብሎ መቆም ደግሞ አይቻልም ከፊፋ ጋር ያለው ግንኙነት የተቋረጠ ይሆናል እያለን በተደጋጋሚ ስናነሳ ነበር አቶ ዳንኤል ከተቀጠረ በጣም አነስተኛ ጊዜ ነው ቴድሮስ ፍራንኮ ከሄደ በኋላ ኢንስትራክተር ዳንኤል ማርያም ነው የተቀጠረው ኢንስትራክተሩ ከተቀጠረ በኋላ የኢትዮጵያ ብሔራዊ ቡድን እንዲያሰለጥንላቸው በድል መልክ ሰጥተውታል በተገቢ ሁኔታ እውነት ለመናገር አሳይቶናል ብሔራዊ ቡድኑ ላይ ያለውን ነገር አሳይቶናል ከሌሎች በተሻለ መልኩ በግብጽ በጣም እንሸንፋለን ብለን ተስፋ ቆርጠን ነበር አይደል ረጅም ማን ብዙ ጎል ይገባብናል ና እንዴት ልንሆን ነው ምናምን እየተባለ በጣም ግራ አንድ ለዜሮ በሆነ ውጤት ነበር የተሸነፍ ነውና። የጽፈት ቤት ኃላፊው በጣም ያስገረምኝን ነገር ማንሳት ስለፈለግኩኝ ነው ከሀገር መውጣታቸው መረጃ የለኝም ይላሉ እዚህ በሰጡት ቃለ መጠይቅ ላይ ና እንዴት አንድ የጽፈት ቤት ኃላፊ ይሄ ሁሉ የኢትዮጵያ ህዝብ ሁሉ አውቆት መረጃ የለኝም ብለ ልጁ ወይንም ደግሞ ኢንስትራክተሩ ከዛ ሆኖ መግለጫ ሰጥተው ከሀገር መውጣታቸው መረጃ የለኝም ደውሎ ይንገራቸው ወጥቻ ያለው ብለው ኦረዲ ከሳቸው ጋር በከፍተኛ ሁኔታ ግጭት ውስጥ እንደነበሩ መረጃዎች አሉን እኛ እና እንዴት ሁለተኛ የኢትዮጵያ እግር ኳስ ፌዴሬሽን የእግር ኳስ ተቋም ነው የፖለቲካ ድርጅት ማንም የፖለቲካ ድርጅት ነው አለ ማን አለ የኢትዮጵያ እግር ኳስ ፌዴሬሽን ይላል እኮ አይደል ከካፍ ከፊፋ ጋር ይገናኛል እንጂ ከመንግስት ጋር እንደውም መገናኘት የለበትም ስፖርትና ፖለቲካ በጣም የተለያዩ ናቸው የሁልጊዜ ነገርም ይነሳበት እዚህ ውስጥ ፖለቲካን ምን አመጣው ቅድም ሶፊ የምትለው ነው እኮ እኚህ ሰው ያሉበትን ቦታ በአግባቡ ያወቁታል መሰለኝ ሶስተኛ ላይ የኢትዮጵያ ለሳቸው ለሳቸው ኢትዮጵያ ባለ ሁለት አናት ብዬ አስባለሁ ለኢንስትራክተር ዳንኤል ገብረ ማርያም ማለት ይላሉ እኚህ ሰው አንዳንዴ ሁሌ አንዴ አሰልጣኝ ስዘልፍ አንዴ ኢንስትራክተር ስዘልፍ አንዴ ተጫዋች ስዘልፍ አንዴ ጋዜጠኛ ስዘልፍ እዚህ ቤት ውስጥ ምንድን ነው ያለው ቆይ አንድ ላይ ራስ ካነበብከው ላይ አንድ ፖይንት ኢትዮጵያ ለእኚ ሰው ባለ ውለታ ነች አሁን ይሄ ፖለቲካ ሆነ ማለት ነው ኢትዮጵያ ስትል አሁን አሳደግከው ማለት ነው የእግር ኳስ ፌዴሬሽኑ ነው ባለ አሁን ይህ ሰውዬ ስለ እግር ኳስ ፌዴሬሽኑ ነው ማውራት ያለባቸው ለእኔ ኢትዮጵያ ስትል አሁን ራስህን አውጥተሃል ማለት ነው ራስህ ይሄ የምትለው ሰውዬ ራስህን በከፍ ባለ ደረጃ ባልተመረጥከው ባልተሰጠ ስልጣን ደረጃ እያሰብክ ነው ማለት ነው መጀመሪያ በድርሻህ በተሰጠ የስራ ዘርፍ መሰብ ይገባል ብዬ አስባለሁ ቀላል የስራ ዘርፍ ስላልሆነ ማለት ነው አሁን የኔ ጥያቄ እንደ ለኢትዮጵያ እግር ኳስ አጥንቱ ደሙ ምኑ እንደ እንደሰጠ ኳስ ተጫዋች ና እንደ ማህበር መሪ እንደ ማህበር ፋውንደር ኢትዮጵያ እግር ኳስ ፌዴሬሽን ለኢትዮጵያ በነጻ ያገለገሏት ዜግ ዜግቻ ትሬኒንግ ካንተ እየጠበቁ ነው ስለ አውራ እኚህን ሰውዬ በኢትዮጵያ እግር ኳስ ፌዴሬሽን እንዴት መጡ እስቲ እናስበው አቶ ዳንኤል የመጡበትን ና ነው መሄድ አለ የጽፈት ቤት ጸሀፊ ሆነ ትመጣለ ወይ ምናምን እዛው ስልጠናውን ትወስዳለ ስልጠና የሚገባቸው የኢትዮጵያ እግር ኳስ ፌዴሬሽን ወይንም ኢትዮጵያ ብለው ሊጠሯት የሚገባው በነፃ ያገለገሏት ስልጠና የሚጠብቁትን ሰዎች እለህ ፌበር አርግ ያለው ለዚህ ሰውዬ ስትለኝ ተጠያቂ ነኝ እያልከን እኛ በእግር ኳስ ማህበራችን ስም ልንጠይቃቸው የሚገቡ ሰዎች ናቸው ጥሩ ያዝልኝ እሱን ቪዛው ይላል ቃል በቃል ይህንን ማንሳት ስለሚያስፈልግ ነው የአሜሪካ ቪዛም የመጣው እኮ በእኛ ነው ይላል የአሜሪካ ቪዛ እኮ የመጣው በእኛ ነው ይላል በኢትዮጵያ ህዝብ ነው የመጣው የአሜሪካ ቪዛ በነገራችን ላይ ኢትዮጵያን ወክለው ስለሚሄዱ ነው እንጂ የመጣው አቶ ባህሩ ስለሰጣቸው አይደለም ቪዛ ለናሽናል ቲም ተጫዋቾች የሚመጣው ለአሰልጣኞች የሚመጣው የአቶ ባህሩ ፍቃድ ስላለበት አይደለም ኢትዮጵያ የምትባለዋን ትልቅ ሀገር ወክለው ስለሚሄዱ ነው እነኝ ልጆች ቪዛ የሚያገኙት ይሄ በጣም ምታሰብ ያለበት ነው ከእሱ መነሻ እናደርግ እነሱን እናንሳ ኢንስትራክተሩን ጉዳይ በዛው እያነሳ እንሄድ ብዬ ነው ቪዛው የመጣው በእኛ ነው እኛም ያልነው ይህንን ነው ደጋግመን ማለት ነው የኢትዮጵያ እግር ኳስ ፌዴሬሽን አላማ ለሌለው ጉዞ ተገቢ ላልሆኑ ሰዎች ተገቢ ለሆኑ ትሰየው ኢንስትራክተር ዳንኤልን እያልኩኝ አደለም ኢንስትራክተር ዳንኤል ገብረ ማርያም አሰልጣኝ ነው ይገባዋል ግን ተገቢ ላልሆኑ ሰዎች ቪዛው እንዲሰጣቸው ተደርጎ ሁለት ዓመት ስለሆነ ቪዛው እድሉ የቀናቸው እዛው እንዲጠፉ ተመቻቸ በወቅቱ አይ እድሉን ያላገኙት ወደ ኢትዮጵያ ተመለሱ እየተንጠባጠቡ እየወጡ ነው ባልቢያዎችን እያጣ ነው አሁንም ሊቀጥል ይችላል ባይ ዘ ወይ ምንም ጥያቄ የለው ምንም ከዚህ በኋላ ያልታሰበ ያልታሰበ ሰው ጠብቁ ከዚህ ምክንያቱም ዳንኤል ገብረ ማርያም ምንም ያክል እንግዲህ የኢትዮጵያን እግር ኳስ ልቡ ላይ ነው ያሉት የኢትዮጵያ ቴክኒክ ዳይሬክተር ማለት ልቡ ላይ ያሉ ቦስ ቦስ ሆነ አቾና ሳቾ ከጠፉ ከዚህ በኋላም እኔ ምጠብቀው ብዙ ነገር አለ ማለት ፐርሰናሊ ግምቶች ማለት ፐርሰናሊ ምገምቶ ግምቶች አሉ በእርግጠኝነት በዚህ ሁኔታ አዎ አንደኛ ይሄን ነው ያለውኛ መጀመሪያው ነው ያሜሪካ ጉዞን ስናነሳ እንደዚህ አይነት ጉዳዮች ይፈጠራሉ በፌዴሬሽኑ ሰራተኞች መካከል መከፋፈል ይፈጠራሉ ምክንያቱም አንዱ ሪዘው ሌላኛው ሰው እክል ሄደበት በምን ምክንያት ነው ከእሱ ከኔ በምን በልጦ ነው የሚል ሎጂክ ይፈጥራል በፌዴሬሽኑ በራሳቸው መስሪያ ቤት በውስጡ በሰራተኞች መካከል መከፋፈል ይፈጠራል አንድ ሁለተኛ አስተዳደር ነው እሱን ነው ያለት እሱ ነው ሁለተኛ በተጫዋቾች በብሔራዊ ቡድን ተጫዋቾች መካከል አይተ ከሆነ ተመርጦ ተመርጦ ይሄዱአሉ ለአሜሪካ ጉዞ ሳይመረጡ ለቀጣይ ጨዋታ ለግብጽ ደግሞ አሉ ነበሩ። ለአሜሪካ ጉዞ በደስታ ሲፍለቀለቅ የነበረ ሰው ለግብጽ ጨዋታ ሲጠራ ወባ ይዞኛል ብሎ የቀረ ተጫዋች ነበር ታስታውሳላችሁ። እንዲ አይን ነገር ይፈጥራል መከፋፈል ይፈጥራል ተዉ ራቅ አርጋችሁ አስቡ ስንለው የነበረው ጉዳይ ይሄ ነው የፌዴሬሽን አመራር ሰዎች ከአሜሪካ ለአሰልጣኞች የመጣ ስልጠና ስማቸውን አስተላልፎ ነበር እጃችን ላይ አለ ቴዎድሮስ ፍራንኮ የቀረበት የመጀመሪያው ላይ ለአሰልጣኞች የመጣ ስልጠና ነው